ተወሩሮ ያው ልጅነን የሶስት አመት ልጅ ያው አካሉን እንደዚህ ያጥቷል። ከባድ መሳሪያ ነው ግን እኔ ከባድ መሳሪያም እንዴ የበለጠ ነው ነው ሰላም ጤና ይስጥልን የተወደዳችሁ የፈታ ዴሊ ቤተሰቦች ለዚህ ሰዓት ከተመረጡ ትኩስና አንገብጋቢ ሀገራዊ መረጃዎች ጋር ፈታ ዴሊ ተመልሳ መጣለች። በቅድሚያ ርዕሶቹን እንጠቁማችሁ። ከላሊበላ ደሳች የደል ዜና ተሰምቷል። አየር ኃይል በላሊበላ ጁንታውን ድንጋጤ ውስጥ የከተተ ጥቃት ስለመፈጸሙ ትኩስ መረጃ አጃችን ገብቷል። እንዲሁም ከዚህው አካባቢ የተሰማ ሌላ አሳሳቢ መረጃም ይዘንላችኋል። በዝርዝሩ የምንመለስበት ይሆናል። በሌላ በኩል ኤርትራ ባለም አቀፉ መድረክ ህወሃትን ከሳለች። ለጉልበተኞች መንበርከክን የማታውቀው ኤርትራ ለመሆኑ ምን ስትል ይሆን አሜሪካን ጭምር ልክልኳን የነገረቻት? መሰማት ያለበትን የኤርትራውን ሚኒስትር ንግግር ይዘንላችኋል። በጁንታው ጥቃት እግሩን ያጣው የሶስት አመት ህፃን አባት ያወጣው መረጃ የበርካቶችን ልብ የሰበረ ሆኗል። እግሩ የተቆረጠ ጨቅላውን ተሸክሞ አንድ ቀን ሙሉ ሲንከራተት የዋለው አባት በመጨረሻ ምን ገጠመው? የህፃኑ ጣፈንታስ ምን ሆነ? ሙሉን አንጀት የሚያላውስ ታሪክ ከራሱ ከአባትየው አንደበት የተገኘ መረጃ ይዘንላችኋል። ከዚህ አለፍ ስንል በእርዳታ መኪናዎች ምክንያት የህወሃትና የተባበሩት መንግስታት ትርምስ ስለመቀጠሉ፣ ግብጽ የአባይን መንገድ ስለማስቀየሯ፣ የአማራ ክልል ተፈናቃዮችን ለማቋቋም የሚያስፈልገው አስደንጋጭ የገንዘብ መጠን ይፋ መደረጉ፣ እንዲሁም የጦር መሳሪያ ግዢ ቱርክና አሜሪካን ከባድ ፍጥጫ ውስጥ መክተቱ በውጭ መረጃችን ያዝንላችሁ ርዕሰ ጉዳይ ነው። እስከ መጨረሻው አብራችሁን እንድትቆዩ በአክብሮት ጋበዝን። ከላሊበላ ደሳች የድል ዜና ተሰማ። የህወሃት ኃይል በላሊበላ ባልጠበቀው ቦታና ባልገመተው ሰዓት ከፍተኛ የሆነ የአየር ጥቃት እንደደረሰበት ለማወቅ ችለናል። በላሊበላ በህወሃት ላይ እየተወሰደ ያለው የአየር ጥቃት የላሊበላ ቅርስን በማይጎዳ መልክ በጥንቃቄ እየተካሄደ እንደሆነም ታውቋል። ልክ እንደ ላሊበላ ሁሉ ታዲያ የአየር ኃይል በሌሎች ቦታዎችም ከፍተኛ የሆነ የማጽዳት ሥራ እየሠራ እንደሆነ በቦታ የሚገኙ ዘጋቢዎቻችን ነግረውናል። ይሁንና የዘመቻዎቹ ዝርዝር ሁኔታ ለጊዜው ጥብቅ ወታደራዊ መረጃ ከመሆኑ አንጻር ለሚዲያ ማውጣቱ ተገቢ ሆኖ ባለመገኘቱ የማይገለጽ ይሆናል። በተመሳሳይም በርካታ መረጃዎች እጃችን እየደረሱ ቢሆንም ወደ እናንተ የምናደርሰው የተመረጡትን ብቻ መሆኑን እንድታውቁልን በዚህ አጋጣሚ ለመግለጽ እንወዳለን። በተያዘ መረጃ ወታደራዊ ዘመቻው በጥሩ ሁኔታ እየቀጠለ ቢሆንም በጦርነቱ ምክንያት የላሊበላ ከተማና አካባቢ ነዋሪዎች ለከፋ የምግብ እጥረት መጋለጣቸውን ከላሊበላ ወጥተው ከቀናት የእግር ጉዞ በኋላ ባህር ዳር የደረሱ አቅም ያላቸው ነዋሪዎች ተናግረዋል። ከተማዋን ጥለው ወደ ባህር ዳርና አዲስ አበባ እየተሰደዱ ቢሆንም መውጣት ያልቻሉት አረጋውያን፣ ሴቶችና ሕፃናት በአስቸጋሪ ሁኔታ ላይ ወድቀዋል ሲሉ ተናግረዋል። በመሆኑም ረሃብ ያንዣበበበትን የላሊበላ ከተማና አካባቢው ማህበረሰብ መንግስትም ሆነ የተራድኦ ድርጅቶች ካልደረሱላቸው ነገሮች እየከፉ እንደሚሄዱ ተናግረዋል። ኤርትራ ባለም አቀፉ መድረክ ህወሃትን ከሰሰች። 76ኛው የተባበሩት መንግስታት ጉባኤ ከመቋጨቱ በፊት በቪዲዮ መልእክታቸውን ያስተላለፉት የኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳሌህ ህወሃት ኢትዮጵያና ኤርትራ ከሶስት ዓመታት በፊት የደረሱትን የሰላም ስምምነት ለማጨናገፍና በህገ ወጥ መንገድ ወደ ስልጣን ለመመለስ እየሰራ ነው ሲሉ ከሰዋል። እንደ አሜሪካና የአውሮፓ ሀገሮች ያሉ አንዳንድ ሀገራት ከህወሃት ጎን በመቆም ዳግም እንዲነሳ እያደረጉት ያለውን ድጋፍ የማይታለፍ ሆኖ አግኝተነዋል ሲሉም ለእነ አሜሪካ ቅጩን ነግረዋቸዋል። የህዳሴውን ግድብ ጉዳይ በተመለከተ እየከረረ የመጣው ውጥረት መፍትሄውን የሚያገኘው ጉዳዩ በሚመለከታቸው ሀገራት ብቻ እንደሆነና በአንዳንድ ሀገራት የተናጠል እርምጃ ኃይላቸውን ያጡ ዓለም አቀፍ ተቋማት በህዳሴ ግድብ ዙሪያ መፍትሄ እንደማያመጡም አመልክተዋል። በሌላ በኩል ይኸው ጉባኤ እየተደረገ ከነበረበት ህንጻ ፊት ለፊት የትግራይ ተወላጅ የሆኑ ሰልፈኞች ሰላማዊ ሰልፍ ያደረጉ ሲሆን በዚህ ሰልፍም የጉባኤው ተሳታፊ ሆኖ የተለያዩ ሀገራት ልዑካንን አግኝተው ድምፃቸውን የማሰማት እድል እንዳገኙ ተናግረዋል። በትግራይ የተፈጸሙ ግፎችን መንግስታቱ እንዲያወግዙ፣ ረሃብን እንደ ጦር መሳሪያ መጠቀም እንዲቆምና ያለምንም ክልከላ ሰብአዊ እርዳታ እንዲገባም ጠይቀዋል። ታዲያ ከትግራይ ውጪ በአማራና በአፋር ክልል የትግራይ ኃይሎች በሰላማዊ ዜጎች ላይ ፈጽመውታል የተባለውን አሰቃቂ ጥቃት ያወግዙ እንደሆን ሲጠየቁ፣ በቅድሚያ በገለልተኛ አካል መጣራት ይኖርበታል የሚል የህወሃት አመራሮች የሚሰጡትን የተለመደ ምላሽ አስተጋብተዋል። ወደ ተከታይ መረጃችን ስናልፍ በጁንታው ጥቃት እግሩን ያጣው የሶስት ዓመት ሕፃን አባት አሳዛኝ መረጃ አካፍሎናል። ወጣት ካሳው ጥጋቤ ጦርነቱ ዘግናኝ ጠባሳ ካሳረፈባቸው ኢትዮጵያውያን አንዱ ነው።
ባለተዳርና የሁለት ልጆች አባት የሆነው ካሳው በደቡብ ጎንደር ዞን ፋርጣ ወረዳ ጋሳይ ከተማ ነዋሪ ነው። ታዲያ ነሐሴ 15 ቀን 2013 ዓ.ም ተመረተ በገዛ መኖሪያ ቤቱ ውስጥ ያልጠበቀ አስደንጋጭ ክስተት ተፈጥሯል። የቤቱን ግርግዳ ሰብሮ የገባ የከባድ መሳሪያ አረር ወለሉ ላይ ፈንድቶ ምንም የማያውቅ የ3 ዓመት ጨቅላ ልጁን ግራግር አሳጥቶታል። ይህን ተከትሎ ታዲያ ህፃኑን ከሰፈር ሰው ጋር ተሸክመው ህክምና ለማግኘት የ32 ኪሎ ሜትር መንገድ መጓዝ እንደነበረባቸው ያስታውሳል። እስቴ ተባለችው ከተማ በግር ከደረሱም በኋላ በአምቡላንስ ወደ ፈለገ ህይወት እንደሄዱ ሪፈር መባላቸውን የሚናገረው ወጣቱ የአምቡላንሱ ሹፌር ነዳጅ ስለሌለ መሄድ እንደማይችል እንደነገራቸውም ያስታውሳል። የልጁን ነፍስ ለማትረፍ ታዲያ ከሚያውቃቸው ተበዳድሮ የአምቡላንሱን ነዳጅ ሞልቶ ለሹፌሩም አበል ከፍሎ ወደ ተባለው ባህር ዳር ወደሚገኘው ፈለገ ህይወት ሆስፒታል ሲደርሱ ከምሽቱ 3 ሰዓት ሆኖ ነበር። በእንጨትና በኬሻ ተሸክመነው ስንዞር ስለነበር ብዙ ደም ፈሶት ነው ያለው አባት ካሳው ህፃኑ ለሊቱን ደም ተሰጥቶት ካደረ በኋላ በማግስቱ ቀዶ ጥገና ተደርጎለት በፍንዳታው ቀድሞውንም ተቆርጦ የነበረው እግሩ በተስተካከለ ሁኔታ እንዲቆረጥ መደረጉንና አሁን በአቅራቢያው በሚገኝ የጤና ተቋም እየተመላለሰ ቁስሉን እያሳጠበ እንደሚገኝ በሐዘን ተሞልቶ አስረድቷል። ህወሃት ይህን ጥቃት የፈጸመው ተሸንፎ መውጣቱን ሲያውቅ ለበቀል በማሰብ እንደሆነ የሚናገረው ወጣቱ አባት ልጁ አደጋው ከደረሰበት በኋላ የሚናገረውና የሚጠይቃቸው ጥያቄዎች እጅግ ልብ የሚነኩ መሆናቸውን ይናገራል። በልጅ አምሮ የተቀረጸችውን እግሩን ያጣባትን ቀን በተረት መልክ ደጋግሞ እንደሚተርካትም ይናገራል። ከዚያም ሲያልፍ ከእኩዮቹ ጋር ተነስቶ መጫወትና መቦረቅ እንደሚያምረውና ያን ማድረግ እንደማይችል ሲረዳም ቢያንስ በመስኮት ተከፍቶለት ጨዋታቸውን ለመመልከት እንደሚጠይቅ ገልጾ አንዳንድ ጊዜ ከአንደበቱ የሚወጡት ንግግሮች ከህፃን የማይጠበቁ ናቸው ይላል። የዞኑ አስተዳዳሪ ቀለመ ወርቅ ምህረቴ ወራሪው የህወሃት ኃይል በንጹሃን ላይ በርካታ አሰቃቂ ጥቃቶችን መፈጸሙን ገልጸው ቡድኑን በህግ ተጠያቂ ለማድረግ ማስረጃ የማደራጀት ስራ እየተሰራ መሆኑን ተናግረዋል። የህወሃቱ መሪ ደብረጽዮን በበኩሉ ህወሃት በአፋርና በአማራ ክልል በሰላማዊ ሰዎች ላይ ጥቃት ፈጽሟል የሚባለው የቡድኑን ስም ለማጥፋት የተደረገ እንጂ በእንደዚህ አይነት ድርጊት ላይ አልተሳተፍንም በማለት አስተባብሏል። ወደ ሌላኛው መረጃችን ስንሻገር በእርዳታ መኪናዎች ምክንያት የህወሃትና የተባበሩት መንግስታት ድርጅት ትርምስ ቀጥሏል። አሸባሪው ጁንታ ወደ ትግራይ የሰብአዊ እርዳታ ጭነው የገቡ በመቶዎች የሚቆጠሩ መኪኖችን አፍኖ እንዳስቀረና በመኪኖቹም የትግራይ ህፃናትንና ታዳጊዎችን ወደ ጦርነት እያጓጓዘ መሆኑ ይታወቃል። ይህንንም ጉዳይ መንግስታችን ተደጋጋሚ መግለጫ የሰጠበት ሲሆን በትዊተርም ሲጋለጥ ቆይቷል። ዩኤን ኢትዮጵያም ወደ ትግራይ የገቡት መኪኖች እንዳልተመለሱ በስሱ አስታውቋል። በስሱ ያስታወቀው ጁንታውን ተወቃሽ ላለማድረግ ነው። በአንጻሩ ከመንግስታችን መግለጫ በተጨማሪ የትዊተር ታጋዮቻችን የዩኤን ሪፖርት በመቀባበል ጁንታው ተጠያቂ መሆን እንዳለበት ዘመቻቸውን አጧጧፉት። ይህን ተከትሎም ጥያቄዎች ወደ ጁንታው አመራሮች ዞሩ። ጁንታውም ምላሽ መስጠት እንዳለበት ሲገባው መኪኖቹን መመለስ ያልቻልነው በዋናነት በነዳጅ እጥረት ነው የሚል ምላሽ ሰጠ። አክሎም የመኪኖቹ ሹፌሮች አብዛኞቹ የትግራይ ተወላጆች በመሆናቸው በየፍተሻ ኬላው እንግልት ስለሚደርስባቸውም ነው የሚል ሰበብ አከለበት። የኢትዮጵያ መንግስትም ሌላ መግለጫ ሰጠ። የፍተሻ ኬላዎችን ቁጥር ወደ 2 መቀነሱን አስታወቀ። በዚህም የጁንታውን ክስ በአሉባልታነት አስቆጠረው። በዚህ ማል የትግራይ ተወላጅ የሆነችው ታዋቂ ጋዜጠኛ ሄርሜላ አረጋዊ የጁንታውን የክፋት አስተሳሰብ ለመጀመሪያ ጊዜ አጋለጠች። ጁንታው የዶክተር አብይን መንግስት ለማጠልሸት የትግራይን ህዝብ ለማስራብ እንደሚሰራ አጋለጠች። ትልቅ መነጋገሪያ አጀንዳ ሆነ። ሄርሜላ ትግሏን ቀጠለች። ጁንታው በነዳጅ እጥረት የሚለውን ሰበብ በመረጃና በዳታ አስደግፋ ውሃ ቸለሰችበት። እንዲህ ስትል አሁን ትዊት አደረገች። አዲስ የተባበሩት መንግስታት መረጃ ከጁላይ 12 ጀምሮ ትግራይ ገብቶ የጠፉ የእርዳታ መኪኖች ከሚያስፈልጋቸው የነዳጅ መጠን በእጥፍ እንደተሰጣቸው ያሳያል። 428 መኪኖችና ሹፌሮች በነዳጅ እጥረት በሚል አልተመለሱ። የህይወት አድን እርዳታ ለጦርነት ይውላል ማለት ነው በማለት የነዳጅ እጥረት የሚለውን የጁንታውን ሰበብ ውድቅ አደረገች። ጁንታ መኪኖችን ለጦርነት እያዋለ መሆኑ በድጋሚ አጋለጠች። በዚህም ተጠያቂው ጁንታውና ጁንታ ብቻ መሆኑ እሙን ሆነ። ታዲያ ይህን ተከትሎ ጁንታው ተጠያቂ እንደሚሆን የተረዳው የዓለም ምግብ ፕሮግራም ወይም WFP ጁንታው ለመታደግ አሁኑ አንድ መግለጫ ሰጠ። እንዲህ አለ። ባለፉት ጥቂት ቀናት ውስጥ 61 የንግድ መኪናዎች ከትግራይ ተነስተዋል። በሚቀጥሉት ቀናት ወይም ሳምንታት ብዙ ይነሳሉ ብለን እንጠብቃለን። የሰብአዊ እርዳታ አቅርቦትን ለማመቻቸት መኪኖቹ በመንገድ ላይ መሆናቸውን ለማረጋገጥ ማንኛውንም የሎጂስቲክስ ጉዳይ ለመቅረፍ ከትራንስፖርት አካላት ጋር አሁንም መስራታችንን እንቀጥላለን በማለት ጽፏል። ይህም ማለት መኪኖቹ መመለስ ጀምረዋል፣ የእርዳታ አቅርቦቱም እንቅስቃሴ ላይ ነው ወዘተ እንደማለት ነው። ምንም እንዳልተፈጠረ ማለት ነው። በጣም ይገርማል። እስከ ዛሬ እርዳታ መግባት አልቻለም፣
የኢትዮጵያ መንግስት ተጠያቂ ነው ያሉ በቅብብሎሽ ሲጮሁ እንዳልነበር ዛሬ ጉዳቸው ሲጋለጥና ጁንታው ከተጠያቂነት እንደማያመልጥ ሲገነዘቡ ጁንታውን ለመታደግ የዓለም ምግብ ድርጅት ይህን የመሰለ መግለጫ ሰጥቷል። ያሳፍራል። ስራቸውንና ሴራቸውን ብናውቅም በዚህ ደረጃ አይን ያወጣ ሲሆን እኛ ለነሱ እናፍራለን። ውጤት ግን ተመዝግቧል። ለማንኛውም መንግስታችን አሁንም አስፈላጊውን ክትትል አድርጎ በጉዳዩ ላይ ተገቢውን ምላሽ ቢሰጥና ተጨማሪ ነጥቦችን ማስቆጠር ቢችል ጥሩ ነው ተብሏል። የአማራ ክልል ተፈናቃዮችን ለማቋቋም የሚያስፈልገው የገንዘብ መጠን ይፋ ተደረገ። የንብረት ላይ ግን ምንም የተረፈ ነገር የለም። ባይናችሁ እንደምታዩት ማለት በአማራ ክልል ህወሃት በጦርነት ተቆጣጥሮ ያወደማቸውና የዘረፋቸው የተባሉ ተቋማትን መልሶ ለመገንባትና የተፈናቀሉ ወገኖችን መልሶ ለማቋቋም ከ83 ቢሊዮን ብር በላይ እንደሚያስፈልግ ከተለያዩ ተቋማት የተውጣጣውና ችግሩን የሚያጠና ማዕከል አስታወቀ። ዓለም አቀፍ ረጂ ተቋማት አሁንም በጦርነት ቀጠና ውስጥ ያሉ ወገኖችን መድረስ እንዳልቻሉ የአማራ ክልል ባለስልጣናት አስታውቀዋል። የአማራ ክልል ያስቸኳይ አደጋ ምላሽ ማስተባበሪያ ማዕከል የተቋቋመው ከፌደራልና ከክልል የተለያዩ ተቋማትና ከዓለም አቀፍ ረጂ ድርጅቶች በተውጣጡ አካላት ነው። የማዕከሉ ዋና ዓላማም በጦርነት ውስጥ ያሉ ከወረራ ነጻ የሆኑትንና የተፈናቀሉ ወገኖችን ችግሮች ነቅሶ በማውጣት አስቸኳይ መፍትሄ ለመንግስት ማቅረብ ነው። ማዕከሉ የክልል ከፍተኛ ባለስልጣናት በተገኙበት ባቀረበው ሪፖርት እንዳመለከተው በጦርነቱ ምክንያት በአማራ ክልል በርካታ ውድመቶችና መፈናቀሎች ተከስተዋል። ያስቸኳይ አደጋ ምላሽ ማዕከሉ አስተባባሪ አቶ ጀንበሩ ደሴ ባቀረቡት ሪፖርት እንደጠቆሙት በጦርነቱ ምክንያት በርካታ የትምህርትና የጤና ተቋማት ተዘርፈዋል ወድመዋል። በዚህ ጦርነት ብቻ 700 ሺህ በላይ ወገኖች ተፈናቅለዋል። 10 ከመቶ ተፈናቃዮች ብቻ በ30 የመጠለያ ካምፖች እንደሚገኙ ያመለከቱት አስተባባሪው ሌሎቹ 90 ከመቶዎቹ ከዘመድ ጋር እንደሚገኙ ገልጸዋል። በአጠቃላይ በአማራ ክልል ከ1 ሚሊዮን 700,000 በላይ ተፈናቃይ መኖሩን አመልክተው አጠቃላይ የወደሙ ተቋማትን ለመገንባት የተዘረፉ ንብረቶችን ለመተካትና ተፈናቃዮችን ለማቋቋም 83 ቢሊዮን ብር እንደሚያስፈልግ አብራርተዋል። ወደ ተከታይ ርዕሰ ጉዳያችን አለፍን። ግብጽ የአባይን መንገድ አስቀየረች። ካላባይ መተንፈስ አልችልም የምትለው ግብጽ ዛሬም አባይን እጅግ ለትልቅ ልማት ተፈጥሯዊ መንገዱን አስቀይራ ጭው ወዳለው የሲና በረሃ መውሰዷ ተረጋግጧል። ግብጾች ሰሞኑን አባይን ጠልፈው ጉዞውን ከባህረል መይት ወደ ሲና በረሃ አስቀይረውታል። የባህረል መይትን የጭው ውሃ ጠልፈው ከአባይ ውሃ ጋር ቀላቅለው 400 ሺህ ወጣቶችን የሚያሳትፍ የሥራ ዕድል ፈጥረውበታል። ከዚህ ውስጥ የአሳ ምርት አንዱ ነው። ሌላው ሁሉንም የአትክልት አይነቶች የያዘ ሲሆን 40 ሺህ የሚሆኑ ወጣቶች በስንዴና በቆሎ ምርት ላይ ብቻ ይሳተፋሉ። ይህ የግብጽ መንግስት ያሳካው ወታደሩ ያነጸው 2400 ኢንጂነሮች የተሳተፉበት የአፍሪካውያን ተምሳሌት የአረቦች ትልቁ የልማት ፕሮጀክት ነው። ግብጽ 40 በመቶ የሚሆነው ህዝቧ ራሳቸውን መመገብ አይችሉም። ይህ ፕሮጀክት ግን ቢያንስ የግብጽን የምግብ ፍላጎት ወይም ራስን የመመገብ አቅም 90 በመቶ ያደርሰዋል። ይህ በ2025 እውን የሚሆን ለግብጾች አዲስ የተሰማ ብስራት ነው። ነጩን አሸዋ፣ የአሸባሪዎች መፈንጫ፣ የእጽ መፈልፈያ የሆነውን የሲና በረሃን ማልማት ማለት ትልቅ ጀብደኝነት ነው እየተባለላቸው ነው። ግብጽ የምትጠጣው 95% ውሃ ናይል ነው። ልብስ የምታጥበው፣ የምትጠጣው፣ የምታርሰው፣ በጀልባ የምትጓዘው በአባይ ላይ ነው። ይህን ሁሉ አድርጋበትም አረካችም። አሁን ጭው ወዳለው በረሃ በመምራት እያንከራተተችው ትገኛለች። እኛ ኢትዮጵያውያን ግብጽ ይህን በማድረጓ እኩይ ቅናት አይዘንም። እኛም የድርሻችንን የምንጠቀምበት ጊዜ ሩቅ አይደለም። ይልቅስ መቅናት ካለብን መንፈሳዊ ቅናት ነው እየተባለ ነው። ግብጽ የናይልን ውሃ ወደ በረሃ በመውሰድ በረሃውን ለማለምለም ሥራ ጀምራለች። ኢትዮጵያውያን ግን የአባይን፣ የአዋሽን፣ የባሮን፣ የቱምሳን፣ የበደሌን፣ የተከዜን፣ የቦርከናን፣ የጎዴን ወዘተ ወንዝ ታቅፈው ይዘው ዛሬም መሬቱ ጾም እያደረ ምንም አልሰሩበትም። መሬቱ አሸዋ አይደለም። ውሃው 40 ወይም 100 ኪሎ ሜትር ቆፍራችሁ ሰዱኝ አይልም። በእውቀት ማጣትና በስንፍና ተሸንፈን ዛሬም ስንዴ ከአሜሪካ እንለምናለን። ውሃን የመሰለ ወርቅ ይዘን እንዴት ስንዴ እንለምናለን? እንዴት ሽንኩርትና ቲማቲም ከሱዳን እናስገባለን? የሀገሪቱ 70 በመቶ ወጣት ሆኖ ይህን የመሰለ ጉልበት ይዘን የደሃ ደሃ ከሚባሉት ሀገሮች ጋር እኩል በዓለም መድረክ ላይ ስማችንን እናስጠራ። ወደ መጨረሻው ርዕሰ ጉዳያችን አለፍን። የጦር መሳሪያ ግዢ ቱርክና አሜሪካን ከባድ ፍጥጫ ውስጥ ከተተ። የሩሲያው ፕሬዝዳንት ቭላድሚር ፑቲንና የቱርክ አቻቸው ረሲፕ ጣይብ ኤርዶሃን ዛሬ ሩሲያ ውስጥ ተገናኝተው ይነጋገራሉ። ሁለቱ መሪዎች ከሚመክሩባቸው ጉዳዮች መካከል የጦር መሳሪያ ግዢና የሶሪያ ጉዳይ ዋነኛ አጀንዳዎች ይሆናሉ ተብሏል።
ቱርክ ከሩሲያ የጦር መሳሪያዎችን መግዛቷ ከአሜሪካ ጋር ውዝግብ ውስጥ እንድትገባ አድርጓታል። ቱርክ ከሩሲያ ለመግዛት ያሰብኩትን ጦር መሳሪያ በተመለከተ አሜሪካ ምንም አይነት ክልከላ ልታደርጋችልም ስትል የአሜሪካን አቋም ተቃውማለች። S-400 ከምድር ወደ ሰማይ የሚወነጨፉ ሩሲያ ሰራሽ ሚሳኤሎችን ለመግዛት በዝግጅት ላይ መሆኗ በታወቀበት ጊዜ አሜሪካ ተቃውሞ አሰምታለች። በዚህም ሳቢያ ቱርክ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አጋሯ አሜሪካ ጋር ውዝግብ ውስጥ የከተታ ሲሆን ተጨማሪ ማዕቀብ ሊያስጥልባት ይችላል ተብሏል። አሜሪካ ሩሲያ ሰራሾቹ S-400 ሚሳኤሎች ለF-35 ተዋጊ ጀቶች ስጋት ናቸው ትላለች። ከዚህ በተጨማሪም ዋሽንግተን ሚሳኤሎቹ ለኔቶ የድንበር መከላከያ ስርዓት አደጋ ናቸው ትላለች። ቱርክ በበኩሏ የአየር መከላከያ ስርዓቶችን አጥጋቢ በሆነ መልኩ ከኔቶ አባል ሀገራት መግዛት እንዳልቻለች በማመልከት ከሩሲያ ጋር ስምምነት ላይ እንደደረሰች ገልጻለች። ሊኖረን ስለሚችለው የጦር መሳሪያ አይነት ከየትኛውም ሀገር በየትኛውም ደረጃ ማንም ጣልቃ መግባት አይችልም ሲሉ ፕሬዝዳንት ኤርዶዋን በአሜሪካው CBS ቴሌቪዥን ላይ በቀረቡበት ወቅት ተናግረዋል። በዚህ ላይ ማንም ጣልቃ መግባት አይችልም፣ እንዲህ አይነት ውሳኔ የምንሰጠው እኛ ብቻ ነን በማለት ኤርዶዋን የአሜሪካንን አቋም ተችተዋል። ከወራት በፊት ቱርክ የመጀመሪያውን ዙር S-400 ሚሳኤሎችን ከሩሲያ መግዛቷን ተከትሎ አሜሪካ የቱርክ መከላከያ ኢንዱስትሪ ዳይሬክቶሬት ኃላፊ ኢስማኤል ደሚርና 3 የተቋሙ ሰራተኞች ላይ ማዕቀብ ጥላለች። ከዚህ በተጨማሪም ቱርክ ተመሳሳይ የጦር መሳሪያ ግዢ የምትፈጽም ከሆነ ሌላ ማዕቀብ እንደሚጣልባት አሜሪካ ስታስጠነቅቅ ቆይታለች። በየትኛውም ደረጃ ቱርክ S-400 የሚሳኤል ስርዓቶችን እንዳትይዝ ወይም የትኛውንም አይነት ሩሲያ ሰራሽ ጦር መሳሪያዎችን ከመግዛት እንድትቆጠብ እናሳስባለን ሲሉ የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ አሳስበዋል። ቃል አቀባዩ ጨምረውም አሜሪካ ቱርክን እንደ ወዳጅ ሀገር ነው የምትመለከታት ካሉ በኋላ አለመግባባት ውስጥ ሆነን እንኳን ግንኙነታችንን ማጠናከር ነው የምንፈልገው ብለዋል። ይሁን እንጂ ቱርክ ሁለተኛውን S-400 ሚሳኤሎችን የምትረከብበትን መንገድ በተመለከተ ከሩሲያ ጋር ንግግር እያደረገች ትገኛለች። ኤርዶዋን ዛሬ በሩሲያ ተገኝተው ከፕሬዝዳንት ቭላድሚር ፑቲን ጋር በሚያደርጉት ውይይት ዋነኛ ጉዳያቸው S-400 ሚሳኤሎችና በሰሜን ምዕራብ ሶሪያ ያለው ግጭት ይሆናል ተብሎ ይጠበቃል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።